ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ቤተሰቦች ይህ ሳምንታዊው አጀንዳ የተሰኘ ፕሮግራማችን ነው ዛሬ በአጀንዳችን የምናነሳው ስለ ፖለቲከኞቻችን ነው የሚሆነው ግን ስለ ፖለቲከኞቻችን ስናነሳ ዛሬ በጣም ለየት አውድ ነው የምናነሳቸው ደራሲ ፖለቲከኞችን እንተዋወቃለን በፖለቲከኝነታቸው ዝነኛ የሆኑ ነገር ግን ደራሲ የሆኑ ፖለቲከኞችን እንተዋወቃለን በጣም ስመጥር ደራሲያን ፖለቲከኛ ሲሆኑ ወይ ደግሞ የፖለቲካ ሀሳብ ሲያራምዱ ልናይ እንችላለን ነገር ግን የሚታወቁ ፖለቲከኞች ሆነው በፖለቲካ ህይወታቸው የሚታወቁ ነገር ግን ድርሰት የሚጽፉ አንዳንድ በተለይ ደግሞ በጸሀፊነታቸውም የማይታወቁ ሰዎች አሉ ስለ ነ ሰዎች ነው ዛሬ የምናነሳው ከነኚህ ሰዎች መካከል መለስ ዜናዊ ይገኝበታል መለስ ዜናዊ ልቡ ወለዶችን ጽፏል ጽፏል ብቻ ሳይሆን አሳትሟል ሌላኛው ደራሲ ደግሞ አንዳርጋቸው ጽጌ ነው አንዳርጋቸው ጽጌ ገጣሚም ጭምር ነበረ ወደ ታሪክ ደግሞ ከሄደን ቀደም ባሉ ዘመናት ውስጥ ስመጥር የነበረው ፖለቲከኛ ብርሃነ መስቀል ረዳ ቲያትር ይጽፍ ነበረ ስለዚህ የብርሃነ መስቀል ረዳን ቲያትርም እናወሳለን በረከት ስምዖን ገጣሚም ጭምር ነው ስለዚህ የበረከት በኋላላይ በኋላ ላይ አንድ ግጥም አንብላቸዋለሁ የበረከት ስምኦንን ግጥም ስለዚህ በጣም ስመጥር ደራሲያን ስመጥር ፖለቲከኞች ነገር ግን ደራሲ የሆኑ እንዴት ወደ ድርሰቶቻቸው ምን ነበር የሚሉትን ነው የምናነሳው ተስፋ አብተሾመነኝ አብራችሁኝ ቆዩ እንግዲህ ቀደም ሲል እንደነገርኳችሁ በጣም የተለያዩ ፖለቲከኞች በደርሰት ስራ ውስጥም ተሰማርተው ወይም ደግሞ በአቅማቸው ተሳትፈው ያቃሉ ከነህ መካከል አንደኛው አንዳርጋቸው ጽጌ ነው አንዳርጋቸው ጽጌ እንደሚታወቀው ወደ ፖለቲካ የተቀላቀለው በኢሃፓ አባል በመሆን ነው ኋላ ደግሞ በሹፍርና ኢሃፓ ውስጥ በማገልገል በጣም ትልልቅና ዋና ዋና የሚባሉ የኢሃፓ ሰዎችን በሹፍርና ያመላለስ እንደነበር ራሱ አንዳርጋቸው ጽፏዋል ከዚህም ባለፈ አንዳርጋቸው ጽጌ ከትውልዳይ እኛም እንናገር በሚለው መጽሐፉ እንደገነጸው ከሆነ ኢሃፓ ችግር ውስጥ በገባበት ጊዜና ኢሃፓ መፈራረስ ሲጀምር በሱዳን በኩል አድርጎ ወደ እንግሊዝ ሀገር ተሰደዋል ወደ እንግሊዝ ሀገር በተሰደደበት ጊዜ አንዳርጋቸው ጽጌ ሰውነቱ በቀማል ተወሮ እንደነበር ከሰውነት ተራ ወጥቶ እንደነበር ቀደም ሲል በነገርኳችሁ ትውልድ አይደናገር እኛ ምንናገር በሚለው መጽሐፉ ላይ ጽፏል በዚህ መጽሐፉ በጣም በርከት ያሉ ጉዳዮችን ነው ያነሳው አንዳንድ ሀሳቦች በጣም አወዛጋቢ ሆነው በጣም ውዝግብን እንደፈጠሩ ይታወቃል አንዳንድ ሀሳቦቹ ደግሞ በጣም አስገራሚ ነበሩ እዚህ መጽሐፍ ላይ ግን እኔ ያስተዋልኩትን ገጣሚውን አንዳርጋቸውን ላስተዋውቃችሁ ነው የፈለግኩት አንዳርጋቸው ጽጌ ወደ እንግሊዝ ሀገር ከሄደ በኋላ እንግሊዝ ሀገር ላይ አንድ ጃዝ እና ብሉዝ ሙዚቃ እንግዲህ ፍቅር ተነደፍኩ ነው የሚለው በጣም ይህንን የሙዚቃ ስልት ከመወደዱ የተነሳ ምን አለ በዚህ ሙዚቃ ስል ተማረኛ ሙዚቃዎች ቢሰሩ ብሎ እንግዲህ አንዳርጋቸው መመኘት ጀመረ ስለዚህ አንዳርጋቸው ጽጌ በዚህኛው ስልት የሚሰራ ሙዚቃ በመፈለጉ የተነሳ ሌላ ሰው አደለም እንዲጽፍ የፈለገው ራሱ ነው ግጥም የጻፈው በጃዝና ብሉዝ የሙዚቃ ስልት የሚዘፈን ሙዚቃ ማለት ነው ይሄኛው ሙዚቃ ግጥም ሙሉ ለሙሉ ከጻፈ በኋላ እሱ የፈለገው አስቴር አወቀ እንድዘፈን ነበር ስለዚህ አስቴር አወቀ ይሄኛውን ዘፈን እንድዘፍን ፈልጎ አሉላ ለሚባል ጓደኛው ሰጠው እንዳለመታደል አስቴር አወቀ ጋር ስራው አልደረሰም አሉላም ግጥሙ ጠፋብኝ ይብሏል በነገራችን ላይ አንዳርጋቸው ጽጌ ያን የጻፈውን ግጥም አሁን ጂጂ እንድትዘፍንለት ይፈልጋል እንደ በሆነ አጋጣሚ ያንን የዘፈን ግጥም ጂጂ ብዘፍንልኝ ልኝ ደስ ይለኛል ይላል እንግዲህ አንዳርጋቸው ጽጌ ፖለቲከኛው አንዳርጋቸው ጽጌ ምናልባት ምናልባት እሱ የጻፈውን ዘፈን ጂጂ ዘፍናው ብንሰማ እኛም ደስ ይለናል ሌላኛው ግን አንዳርጋቸው ጽጌ ሀያስኩል የተማረው በተፈሪ መኮንን ትምህርት ቤት ነው ዘጠነኛ ክፍል የእንግሊዘኛ አስተማሪያቸው አሜሪካዊት ናት ይች አሜሪካዊት እንግሊዘኛ አስተማሪያቸው በእንግሊዘኛ ግጥም እንዲጻፍ ተማሪዎችን አዘዘቻቸው ምንድን ነው ተማሪዎችን ያለቻቸው በእንግሊዝኛ ቋንቋ ስለ አዲስ አበባ ግጥም ጻፉና ይዛችሁ ኑ አለች አንዳርጋቸው ጽጌ በህይወቱ የመጀመሪያውን በተመሳሳይ ሁኔታ በህይወቱ የመጨረሻውን ግጥም በእንግሊዘኛ በእንግሊዝኛ የተጻፈ ግጥም እንግዲህ ስለ አዲስ አበባ ጽፏል በነገራችን ላይ አንዳርጋቸው ጽጌ አዲስ አበባን የአያቶቼ ጥጃ ማሰሪያ ብሎ ነው እንግዲህ የሚጠራት ምክንያቱም አያቴ ልጅ ሆኖ አያቱ የነገረውን ነው የሚነግረን አያቴ ልጅ ያለሆኝ በአዲስ አበባ ጥጃዎቻችን እናስር ነበረ በጣም በሺዎች የሚቆጠሩ ከብቶች ነበሩን እነኝን ከብቶች አዲስ አበባ ላይ ነበር እናስራቸው የነበር ነው ብሎ ነግሮኛል ስለዚህ አዲስ አበባ የአያቶቼ ጥጃ ማሰሪያ ናት ብሎ አንዳርጋቸው ጽጌ ጽፏል። ዞሮ ዞሮ ስለ አዲስ አበባ እንግዲህ ግጥም ጽፏል ግጥሙ እንደነገርኳችሁ በእንግሊዝኛ ነው ይሄ እንግሊዝኛ ግጥም ጥቅል ጭብጡ የሚያወራው አዲስ አበባ ስሟን እንዴት እንዳገኘች አበባ የሆነች ከተማ እንደሆነች እንዴት እንደተመሰረተች መስራቿ ጣዊቱ እንደሆነች የሚያወሳ ግጥም ነው ስለዚህ በእንግሊዝኛም ግጥም ጽፎ ነበር ማለት ነው አንዳርጋቸው ጽጌ ከዚህ ልግን እኔ በጣም በጣም ስሜቴን የሳበኝ ግጥም አንዳርጋቸው ጽጌ የጻፈው ግጥም ለቤተሰብ ጋር ተጋጭቶ እግ ቤተሰብ ላይ ለማመጽ የጻፈው ግጥም ነው ቤተሰብ ላይ ለማመፅ የጻፈውን ግጥም ከመናገሪያ በፊት ግን አንድ ቤተሰብ ገጠመኝ ልንገራችሁ ከአንዳርጋቸው አርጋቸው ጽጌ ጋር የተያያዘው አንዳርጋቸው ጽጌ ህፃን በነበረበት ሰዓት የአንዳርጋቸው አባት አቶ ጽጌ ከወዳጆቹ ጋር ተሰብስበው ቤት ውስጥ ሁሉ ጊዜ በረፍተ ጊዜያቸው ካርታ ይጫወታሉ እንግዲህ ካርታ ሲጫወቱ ሁል ጊዜ የሚያወሩት ፖለቲካ ነው ፖለቲካ ሲያወሩ እንግዲህ ሀይለ ስላሴን በጣም ነው የሚተቹት አናርጋቸው ቤተሰቦች እነዚሁም ደግሞ የአንዳርጋቸው አባት ጓደኞች በነገራችን ላይ እናቱም አባቱ መምህር የነበሩ ለፖለቲካ በጣም ፖለቲካን ለመረዳት ቅርብ የሆኑ ሰዎች ናቸው በዚህ ተነሳ በደንብ አድርጎ ስለ ፖለቲካ የሚያወሩትና እና ስላሴንና ስላሴን ሹማምንት የኢትዮጵያ ህዝብ ላይ ጥሬ ሰገራቸውን ተጸዳዱበት ብለው ነው እንግዲህ የሚተቹት እና በዚህ መንገድ በጣም ምርር ያለ ትችት ነው እንግዲህ የአንዳርጋቸው ቤተሰቦች ሀይለስላሴ ላይ ያቀርቦ የነበሩት እና እንዲህ አይነት የፖለቲካ ወሬ ሁል ጊዜ ሲያወሩ አንዳርጋቸው ይሰማ ነበረ ካርታ እየተጫወቱ ሲያወሩ አንዳንድ ካርታ አብሯቸው እየተጫወተ የሚያወሩትን ሁሉ ይሰማ ነበረ አንድ ቀን አንዳርጋቸው አባትና ቤተሰቦቹ ተሰብስበ ጓደኞቹ የአባቱ ጓደኞች ሌሎች ተሰብስበው ካርታ እየተጫወቱ በነበሩበት ሰዓት ላይ አንዳርጋቸው ጽጌ በሰዓቱ 14 ዓመቱ ነበረ ግጥም ጽፍ ያለውኝና ግጥም ላንብበላችሁ ብሎ ይነግራቸዋል በጣም ደስ አላቸው እስቲ ያንብብልን ይሉታል ግጥሙ ሲያነብላቸው ግን በጣም ነው የደነገጡት ግጥሙ ፖለቲካ ነበር ቤተሰቡ በጣም ኃይለስላሴ ላይ ያለውን ምሬት ሀይለስላሴ ላይ ያለውን ተቃውሞ ነበር እንግዲህ በግጥም የገለጸው ከዚህ በኋላ በጣም ደነገጡ በጣም ጥብቅ የሆነ ማስጠንቀቂያ እና በምንም ተአምር በምንም ሰበብ በምንም ምክንያት ለእኛ የነበብከውን ግጥም ለጓደኞች እንዳታነብ የግጥም ደብተርህን ማንም ሰው ማየት የለበትም ምክንያቱም የደህንነት ሰዎች ይከታተሉኋል ችግር ይፈጥሩባሃል ብለው አስጠነቀቁኝ ብሏል ከዛ በኋላ በጣም ይጠነቀቅ ነበረ እነሱ ላለማሳየት በጣም የሳበኝ የሳበኝን ያልኳችሁን ግን ልንገራችው የአንዳርጋቸው ጽጌ ቤተሰብ ልጆችን የሚቀጣው ያኔ ምንድ ነው በስርዓት ልጆቹ እንዲታሰሩ ይደረጋል ጥፋት ሲያጠፉ አንዳርጋቸው ሆን አንዳርጋቸው እህት ወንድሞች ጥፋት ሲያጠፉ ስርዓት ባለው መንገድ መጀመሪያ እጅግራቸው ይታሰራል ስለዚህ እጅግራቸው ከታሰረ በኋላ የግርፋት ስነ ስርዓት ይካሄዳል ማለት ነውእና በዚህ መንገድ ነበር የሚቀጡት እዚህ ላይ ደግሞ አንዳንዴ የምግብ ማዕቀብ ይጣልባቸዋል ምግብ እንዳይበሉ እግድ ይጣልባቸው ነበረ ለምሳሌ አንዳርጋቸው ሲያጠፋ ከዛሬ ጀምሮ ቁርስ እንዳበላ ታግዳል የሚል አይነት ቅጣት ሊሆን ይችላል የሚቀጡት ለሶስት ቀን ለአምስት ቀን ለሳምንት እንደ ሁኔታው እና አንዳርጋቸው ጽጌ ህፃን በነበረበት ሰዓት የቁርስ ማዕቀብ ተጣለበት ለተወሰኑ ቀናት ይህኔ በጣም አንዳርጋቸው ጽጌ ከፋው ስለዚህ ግጥም ጻፍና ለቤተሰቦቹ ለጓደኞቹና ለእህት ወንድሞቹ ነበበላቸው እነሱ ሄዶ ለቤተሰብ ተናገሩ ከዛ እናትና አባቱ ጠሩትና እስቲ የጻፍከውን ግጥም አንብብልን አሉት ግጥሙ የሚለው ልክ እንዳ ሬዎስ የጭካኔ መንፈስ ነው እንግዲህ ርዕሱ የሚለው የሚያወረው ስለ ምግብ ነው እና ምግቡ ላይ አይጦች ማሪንጌና ቻቻ ከሚጨፍሩበት እኛ ብንበላው አይሻልም ወይ ለምንድን የምግብ ምግብ ማዕቀብ የምትጥሉብን የሚል ይዘት ያለው ግጥም እንግዲህ ለቤተሰቡ አናርጋቸው ጽጌ ያነበበ ከዚህን ጊዜ በኋላ ቤተሰቡ ላይ የምግብ ማዕቀብ መጣል ቀረ ከዛሬ በኋላ የጣለብ ምግብ ማዕቀብ ተነስተዋል በቃ ምግቡንም ብላ ተባለ ስለዚህ በግጥም አንዳርጋቸው ጽጌ ማዕቀቡን ማስነሳ ራሱንና ወዳጆችን ነፃ ወጣቸው ማለት ነው እንግዲህ አንዳርጋቸው ጽጌ በዚህ አውድ ነው እንግዲህ ወደ ሥነ ጽሁፍ የተቀላቀለው ለረጅም ጊዜ ግጥምን ይጽፍ ነበረ ቀደም ሲል እንደነገርኳችሁ አስቴር አወቀ እንድትዘፍን ፈልጎ ግጥም ጽፎ ባለመታደል አስቴር አወቀ ጋር ያልደረሰብ ግጥሙ አሁንም ድረስ ጂጂ እንዘፍ ይፈልጋል ምናልባት ጂጂ የአንዳርጋቸው ጽጌ ። ግጥም ዘፍናው እንሰማ ይሆናል ምናልባት ተሳክቶ ብናይ በጣም ደስ የሚል ይሆናል ብዬ አስባለሁ ስለዚህ አናርጋቸው ጽጌ ገጣሚ የሚጨመር ነው ከፖለቲከኝነቱ በተለየ በእርግጥ በእርግጥ አናርጋቸውን በተመለከተ እርግጠኛ ሆነ የምንናገረው በጣም ስነ ጽሁፍ ውብ ነው በጣም የሚጽፋቸው መጽሐፍ ላይ መደንብ አድርጎ ስሜት መያዝ ይችላል አስውቦ በአማረ መንገድ ጽሁፍ መጽሐፍ ይችላል የተነ ጽሁፍታች ያለው ሰው እንደሆነ ያስታውቃል ስለዚህ አንደረጋቸው ጽጌ ከፖለቲከኝነቱ በተጨማሪ ገጣሚም ነው የሚለውን በዚህ አውድ እናስተዋውቅ ስለ ደራሲያን ስናወራ ከፖለቲከኛ ደራሲያን መካከል አንዱ መለስ ዜናዊ ነው እንዳለጌታ ማዕቀብ በሚለው መጽሐፉ ላይ መለስ ዜናዊ ደራሲ ምጭምር እንደነበረ እንግዲህ ጽፏል በጣም ከባድ ነው መለስ ዜናዊ እንደራሲ አድርጎ ማሰብ በነገራችን መለስ ዜናዊ ደራሲ ነው ስንል ዝም ብሎ በግሉ ይጽፋል ብቻ አይደለም ልብ ወለድ መጽሐፍትን አሳትሟል መለስ ዜናዊ የመጀመሪያው መጽሐፉ ገነቲና የሚል መጽሐፍ ነው ሌላኛው መጽሐፉ መንኳኳት ያልተለየው በር የሚል መጽሐፍ ነው እነኝን ሁለት የልብ ወለድ መጽሐፍት መለስ ዜናዊ አሳትሟል መለስ ዜናዊ እነዚህን ሁለት መጽሐፍት ግን ያሳተመው መለስ ዜናዊ በሚል ስም አይደለም ተስፋዬ የኋላሸት በሚል የብዕር ስም ሁለት የልብ ወለድ መጽሐፍትን መለስ ዜናዊ አሳትሟል እንደውም መጽሐፍቱን አነበብ የሚሉ ሰዎች በጣም በጽህጽሁፍ መራቀቅ የሚችል በጣም ጎበዝ ደራሲ እንደሆነ አድርገው ነው እንግዲህ የሚገልጹት በርቅት መንኳኳት ያልተለየው በር የሚለው መጽሐፍ ከርዕሱ ጀምሮ በጣም ለስነ ጽሁፍ ቅርበት ያለው ሰው በድርሰት መራቀቅ የሚችል ሰው የጻፈው ስራ እንደሆነ ያስታውቃል ስለዚህ መለስ ዜናዊ ልብ ወለድም ከመጽሐፍም ባለፈ በጣም ለልብ ወለድ ፍቅር ያለው ልብ ወለድ ሰው እንደሆነ እንግዲህ ተወስተዋል ማለት ነው መለስ ዜናዊ በነገራችን ላይ መለስ ዜናዊ ከደራሲነቱ በተጨማሪ ደግሞ ጋዜጠኛም ነበረ በተለይ ደግሞ አዲስ ራእይ የተባለው መጽሔት ላይ በጋዜጠኛ በአምደኝነት የሚጽፍ ነበረ ዋና አዘጋጅም ሆኖ ያውቃል ግን በጣም የሚገርማችው ነገር ዋና አዘጋጅም ሆኖ ጋዜጣው ላይም ሲጽፍ መለስ ዜናዊ በሚለው ስሙ አልነበረም እንግዲህ መለስ ዜናዊ ታደሰ ገብረ ወልድ በሚል የብዕር ስም ነበረ እንግዲህ እንደ ጋዜጠኛ ሆኖ ይንቀሳቀስ የነበረው ይጽፍ የነበረው መጽሄቱንም በዋና አዘጋጅነት ያዘጋጅ የነበረው ታደሰ ገብረ ወልድ በሚል የብዕር ስም ነው ስለዚህ መለስ ዜናዊ በነገራችን ላይ ሁሉም ሰው እንደሚያውቀው ትክክለኛ የወላጆቹ ወጡለት ስሙ ለገሰ ዜናዊ እንደሆነ ይታወቃል ፖለቲካ ውስጥ ሲገባ ስሙን ቀየረና መለስ ዜናዊ እንግዲህ የተባለ በእርግጥ ይሄኛውን ስም የወሰደው መለስ ተክሌ ከሚባለው በጣም ስመጥር ትውልድ አባል ነው የሚል ነገር አንበብ ያለው መለስ ተክሌ በያትውልድ ዘመን በደርግ የተረሸነ ደርግን ፍለፊት የተገዳደረ ፖለቲከኛ ነው እና መለስ ለማሰብ ነው እንግዲህ የመለስ ተክሌ ስም ወስዶ ነው መለስ የተባለው የሚል አንድ ያለው ሀሳቦች ይነሳሉ ዞሮ ዞሮ ግን መለስ ዜናዊ በደራሲነቱ ስም ተስፋዬ የኋላ ሸት በሚል ስም ሁለት ወለድ መጽሐፍትን ያሳተመ ጋዜጠኛ ደግሞ ሲሆን ታደሰ ገብረ ወልድ ተብሎ ጋዜጠኛ የሆነ ዋና አዘጋጅ የሆነ ፖለቲከኛ ደግሞ ሲሆን መለስ ዜናዊ የተባለ በቤተሰቡ ደግሞ ለገሰ ዜናዊ ተብሎ የሚጠራ ሰው ነው እንዴት ነው ነገር እየው ስም ይመለወጥ ወቃቢ ነው ወይ እንደሚያስብ በጣም እርግጠኛ ነን ሆኖም ግን መለዘኔ ስሙን እየቀያየር ይጽፍ ነበረ ከዛ ውጭ ግን መለዘኔ በጣም በጣም ትጓን ባቢ እንደነበረ ይታወቃል በተለይ ደግሞ ለእንዳለ ጌታ ከበደ ማቀብ በሚለው መጽሐፉ ላይ አንድ ዜናዊ መጽሐፍትን ያቀርበ የነበረ ሰው ነገረኝ እንዳለው ከሆነ በተለይ የፖለቲካና የኢኮኖሚክስ መጽሐፍትን በጣም በፍቅር የሚያነብ ሰው እንደሆነ እንግዲህ እንዳለ ከበደ ጽፏል እንግዲህ የፖለቲካም የኢኮኖሚክስም መጽሐፍም ካነበበ ምናልባት የልብ ወለድ መጽሐፍትን ያነብ ቢሆን ብሎ መጠየቅም ጥሩ ነው ምክንያቱም ልብ ወለድ የሚጽፍ ሰው ልብ ወለድ የማንበብ ፍላጎትም ይኖርበት ይሆናል ግን እዚህ ጉዳይ ላይ ምንም መረጃ የለም ሌላኛው ነገር ግን እንዳለ ከበደ በጣም አሪፍ ጥያቄ ይጠይቃል መለስ ዜናዊ በብዕር ስም ልብ ወለዶችን ከዚህ ቀደም ካሳተመ ምናልባት ጠቅላይ ሚኒስተርም ሆኖ በብዕር ስም ልቦወልድ አሳትሞ ቢሆንስ የሚል ጥያቄ እንግዲህ ጠይቀዋል ምክንያቱም ተስፋ የኋላሸት በሚል ስም ሲያሳትም ተስፋዬ የኋላሸት የሚባል ደራሲ እንዳለ ብዙ ሰው ሊረዳ የሚችለው እንጂ መለስ ዜናዊ ብሎ ላያስብ ይችላል ስለዚህ ጠቅላይ ሚኒስተር ከሆነ በኋላ በብዕር ስም አሳትሞ ቢሆንስ እንደውም ማሳተም እንኳን ባይችል ጠቅላይ ሚኒስተር እንኳን ሆኖ በብዕር ስም ልብ ወለዶችን እየጻፈ ቢኖርስ ወይ ደግሞ ዝም ብሎ በራሱም ስም ልብ ወለዶችን ጽፎ ሳይታተም ቢሮ አስቀምጦ ቢሆንስ የሚል ጥያቄ እንግዲህ እንድንጠይቅ ያደርገናል ምክንያቱም የድርሰት ቃቢ እንግዲህ አንዴ ከነካ አይለቅም ስለዚህ ዞሮ ዞሮ መለስ ዜናዊ ከደራሲ ፖለቲከኞች መካከል አንዱ ነበረ ድርሰቶችን ጽፏል መጻፍትን አሳትሟል ጋዜጠኛ ሆኖ ሰርቷል በአገልግሏል አዲስ ራእይ በሚለው መጽሄት ላይ ቅድም እንደነገርኳችሁ ከዛ ባለፈ ምናልባት ምናልባት ደግሞ ጠቅላይ ሚኒስትር ሆኖ ልብ ወለዶችን እየጻፈ አስቀምጦ ሊሆን ይችላል መጠርጠር በጣም በጣም ጥሩ ነው ስለዚህ መለስ ዜናዊ መድረሲነቱ እንዲተዋወቅን በነገራችን ላይ ከመለስ ጋር ተያይዞ አንድ በጣም የገረመኝ ነገር ህንፍሽፍሹ በሚባለው የህወሃት መከፋፈል ዘመን ላይ መለስ ዜናዊ ያንን መከፋፈል ለማሸነፍ እንግዲህ በብዕሩ ነበር ተጋድሎ ያደርግ የነበረውና በጣም የሚታወቅ ያን ያዘጋጀው ጽሁፍ አለ አብዮታዊ ዴሞክራሲ እና የቦናፓርቲስታዊ የዝቅጠት አደጋዎች የሚል ጽሁፍ አዘጋጅቶ እንደነበረ ይታወቃል ያንን ዘመን እንዴት እንዳሸነፈ እንግዲህ ሲጻፍ በየቀኑ ከ እስከ ሰባ ገጽ ጽሁፍ ይጽፍ ነበረ መለስ በቀን ከ እስከ ሰባ ገጽ ጽሁፍ ይሄ እንግዲህ በጣም ከፍተኛ የሆነ የመጽሐፍ አቅምም በጣም ቁጭ ብሎ ረጅም ሰዓት የማሰብ አቅምንም ይጠይቃል። ስለዚህ ህንፍሽፍሹ በተባለው በትልቁ የመከፋፈል ወቅት መለስ ዜናዊ በቀን ከ እስከ ሰባ ገጽ እየጻፈ ያንን መከፋፈል አልፏል ይሄ በጣም በጣም ትኩረት የሚሰብ ጉዳይ ነው ፖለቲከኞች ስናነሳ እንግዲህ ብናነሳው ጥሩ የሚሆነው ስም ሌላኛው ብርሃነ መስቀል ረዳ ነው ብርሃነ መስቀል ረዳ በአያ ትውልድ ዘመን በጣም ገናና ስም ያለው ምናልባት በስልሳዎቹ የኢትዮጵያን ፖለቲካ አቅጣጫ መቅረጽ ከቻሉ ሰዎች መካከል አንዱ ነው እንግዲህ ብርሃነ መስቀል ረዳ ብርሃነ መስቀል ረዳ በኢሃፓ ሰውነቱ በጣም ቢታወቅም በደራሲነቱ እንግዲህ ብዙ የሚታወቅ ስም አደለም ብርሃነ መስቀል ደራሲ ነው ተብሎ እንግዲህ ብዙ አይወራለትም ሆኖም ግን ዳኛው ማን ነው በሚለው የአምባሳደር ታደለች መጽሐፍ ላይ ስለ ብርሃነ መስቀል ብዙ ዘርዘር ያሉ ጉዳዮች እንግዲህ ተጽፈዋል ና አንደኛው ከተጻፉ ጉዳዮች መካከል ብርሃነ መስቀል ረዳ ደራሲ መሆኑን ጭምር ነው በነገራችን ላይ ብርሃነ መስቀል ረዳ የአያቱ ስም ነው ቀኛ ረዳ እናቱ አባት ነው ብርሃነ በልጅነቱ አባቱ ከሞተ በኋላ በአያቱ እጅ ነው እንግዲህ ያደገውና በአያቱ እጅ ስላደገ በጣም የተለመደ ስለሆነ በአያት እጅ ልጆች ሲያድጉ በአያት ስም መጠራት ሌላም አጎትም ይሁን ዘመድ በአሳዳጊ ስም መጠራት የተለመደ ስለነበረ ነው እንግዲህ ብርሃነ መስቀል ረዳ የተባለው ዞሮ ዞሮ ቀኛ ዝማች ረዳ አርበኛ የነበሩ ከራስ እምሩ ጋር በጋራ በመሆን ከጣሊያን ጋር እንግዲህ የተፋለሙ ኋላ ላይም በአረበኝነታቸው ለኢትዮጵያ ባደረጉት ተጋድሎ የተነሳ የታሰሩ ታስሮውም እንግዲህ በጣሊያን አናዚራ በሚባል ስፍራ ታስሮ የነበሩ ሰው ናቸው ኋላ ላይ ከነፃነት ዘመን በኋላ ወደ ሀገራቸው ተመልሶ ሀገራቸውን በተለያየ መንገድ አገልግሏል ቀኛ ዝማች ረዳ ቀኛ ዝማች ረዳ ደሴ ላይ የፍርድ ቤት ዳኛ በመሆን እንግዲ አገልግሏል ብራነ መስቀል ቀደም ሲል አባቱ ከሞተ በኋላ ከአያቱ ጋር ነበረ ይኖር የነበረውና ከአያቱ ቀኛዝማች አዝማች ረዳ ጋር በሚኖርበት ዘመን አንድ ያስተዋለው ነገር ነበረ አያቱ እንግዲህ በስራ እንዲያግዛቸው ያደርጉ ነበረ ብርሃንን ለአያቱ የፍርድ ቤት ውሎችን በማንበብ በመሳሰሉ ነገር አያቱን ይረዳ ነበር እና በዛ ሰዓት ላይ ያስተዋለው አብዛኛው የፍርድ ቤት ክርክር ይዘቱ ተመሳሳይ ነው ከመሬት ጋር የሚያያዝ ነው በቃ መሬት የተወሰደብኝ መሬት ተገፋብኝ ሚገባኝ አልተሰጠኝም የመሳሰሉ ከዛ ከገበሬዎች ጋር የሚያዙ ክርክሮች ነበሩእና ይሄ ነገር በጣም ትኩረቱን ይስበው ነበረና እና ምንድን ነው ይሄ ጉዳይ እያለ እንግዲህ እያሰበ ነበረ ያደገው በዚህ መካከል ላይ ብርሃነ አንድ ሰው ወደ ህይወቱ መጣ እንግዲህ ይህንን ሰው አምባሳደር ታደለች አይን ገላጩ ብለዋለች እና ይህ ሰው አብዬ ሙሄ ይባላል አቡዬ ሙሄ የቀኛ ዝማች ረዳ እንግዲህ ገባር ነው ቀኛ ዝማች ረዳ ካላቸው በርካታ የእርሻ መሬቶች መካከል ለአንዱ እያረሰ እንግዲህ የሚያገለግል ሰው ነው ቀኛ ዝማች ረዳ በሰዓቱ በነበረው ባህል እና ስርዓት መሰረት ያርሳል ከዛ በኋላ ለቀኛ ዝማቹ የሚገባውን አብዛኛውን ድርሻ ይሰጣል ከዛ በኋላ ደግሞ ለቤተሰቡ የተወሰነ ያደርጋል እና አንድ ቀን ቀኛ ዝማች መተው ለብርሃነ ልክ ለቤተሰብ ሊሰጥ ለቀኝ አዝማች የሚገባውን ድርሻ ከሰጠ በኋላ ቁጭ ብሎ ከብርሃነ ጋር የሁድ ይሁዳቸው ማውራት ጀመሩ በሰአቱ በጣም ገበሬዎች እየመጡ ያወሩታል ከብርሃነ ጋር ምክንያቱም የአያቱን ንብረት በመሰብሰብ ላይ ከእርሻ የመጡ ሰብሎችን በመልክ በመልክ በማደራጀት ላይ ብርሃነ ይሳተፍ ስለነበረ ከገበሬዎች ጋር የመቀራረብ እድል ነበረው በተለይ ደግሞ አብዬ ሙሄ የሚያወሩት ወሬ በተለይ ደግሞ በወሎ ዘዬ የሚያወሩት ንግግር በጣም ደስ ይለው ነበረእና እና በዚህ የተነሳ ቁጭ ብሎ ያወሩ ነበረ እና ሲያወሩም ብሎ ነገረው ሚስቴ አይሻ ወለደች አላ የተመሰገነ ይሆን ደስ ይላል አለው ግን ከሚስቴ ከአፏ ነጥቄ ነው አጃውን ያመጣውት አለ እንዴ ለምን ይዘት መጣለ እሷ የምትፈልገውን ነገር ለምን ነጥቃ ታመጣለ ሚስት እየፈለገች ሲል አይ እንደዛማ ማድረግ አልችልም አለው ለምድ ነው ማድረግ ማትችል ሲለው ያኔ ነበር አብዬ ሙሄ ያስረዳው ማድረግ ያልቻለበት ምክንያት በመሬት ስሪቱ ምክንያት እንደሆነ በመሬት ስሪቱ ህግ መሰረት አንድ ሰው ያረሰው ላይ አብዛኛውን ድርሻ ለመሬቱ ባለቤት መስጠት ግዴታው እንደሆነ ከዛ ውስጥ የተወሰነውን ድርሻ ብቻ ለራሱ እንደሚወስድ በዚህ መካከል ላይ ሚስቱ ወልዳ እንኳን አብዬ ሙሄ ለራሱ የሚፈልገው ለሚስቱ የሚገባትን ማድረግ ያልቻለው በመሬት ስሪቱ እንደሆነ በዚህ የተነሳ በጣም ስሜቱ እንደተጎዳ ነገረው ይህን የብርሃነ መስቀል ምንድነው ያደረገው የተወሰነውን ድርሻ አይ በዚህ መንገድ የመጣውንማ ለአያቴ እንደሰጥ አላድርግም ብሎ ከአያቱ ድርሻ ላይ የተወሰነ ሰጠውና ላከው ከዚህ በኋላ ግን ብርሃነ መስቀል የመሬት ስሪት ስለተባለው ነገር ስለ እርሻ ስለ መሬት ጉዳይ በጣም እየከነከነው ነበር ያደገው ከዛ በኋላ ከደሴ በብቸኝነት አንደኛ በመውጣት ወደ አዲስ አበባ ዩኒቨርሲቲ ገባ አዲስ አበባ ዩኒቨርሲቲ ከገባ በኋላ ከተማሪዎች ጋር አብሮ ሲኖር የፖለቲካ ንቃተ ሊናው የተወሰነ እየጨመረ መጣ እንግዲህ የፖለቲካ እየጨመረ ከመጣ በኋላ የኮሌጅ ቀን ሲከበር ቲያትር ተውኔት እንዲዘጋጅ ይወሰናል ብርሃነ መስቀል ረዳ እንግዲህ እዚህ ጋር ነው የብርሃነ መስቀል ረዳ ደራሲነትን እንድናነሳው የፈለግኩት ብርሃነ መስቀል ረዳ የጻፈው ቲያትር የጻፈው ተውኔት ጭብጡ ምንድን ነው ለፓርላማ ተመራጭነት የሚደረግ የፖለቲካ ቅስቀሳ ሚያተኮር ነው እግዲ ብርሃን መስቀል ረዳ የጻፈው ተውኔት በዛ ቅስቀሳ ላይ ምንድነው የፓርላማ አባላት ያንጎላጃሉ ልፍእንቅልፍ እያላቸው አንድ ሰው ቅስቀሳ ያደርግና ስቀሳው ምንድው መሬት ለአራሹ ይገባል ብሎ ካወራ በኋላ መሬት ለአራሹ ብሎ ጮክ ብሎ ይጮኋል ያኔ የሚያንጎላጃው የፓርላማ ሰው ይነቃል የሚል ሀሳብ ያለው ነው እንግዲህ ተውኔቱን ይህን ተውኔት እንግዲህ ለኮሌጅ ቀን እንዲቀርብ ሀሳቡ ቀረበ ታየ ተወደደ ከዛ በኋላ ተውኔቱ ቀረበ እዛ ተውኔት ላይ መሬት ለአራሹ የሚለውን ቃል እንግዲህ ፕሮሞት አድርጎታል ብርሃነ እንግዲህ ምንድን ነው የሚለው መጀመሪያ ላይ መሬት ለአፈር ገፊው ቢሆን ይሻላል ወይ መሬት ለተጨቋኙ መሬት ለገበሬው የትኛው ነው በጣም ሊገልጽ የሚችለው የሚለው በጣም በጣም ድጋግሞ ካሰበ በኋላ ኋላ ላይ መሬት ለአራሹ የሚለው በጣም ገላጭ እንደሆነ በማሰብ እዚህ ተውኔት ላይ መሬት ለአራሹ የሚለውን ቃል እንግዲህ አስገባ ከዛ በኋላ በጣም ተወደደ ተማሪው ላይ መሬት ለአራሹ የሚለው ቃል ሰረጸ ከዚህ በኋላ በ1957 ላይ በአመቱ የተደረገ ሰልፍ ነበር እና እዛ ሰልፍ ላይ የብርሃነ መስቀል ረዳን ቃል በመዋስ ሰልፈኞቹ መሬት መሬት ለአራሹ ተዋጉለት አትሽሹ እያሉ እንግዲህ ሰልፍ ወጡ መሬት ለአራሹ ተዋጉለት አትሽሹ እያሉ እንግዲህ ንቅናቄ ነው አካሄዱ ከዚህ በኋላ በጣም እየተለመደ መጣ በጣም በአጭሩ ተሰራጨ ከዛ በኋላ በጣም በርካታ ሰዎች መሬት ለአራሹ ተዋጉለት አትሽሹ የሚለውን ቃል ፕሮሞት አደረጉት ይህች መሬት ለአራሹ የምትለዋ ንግግር እየሰፋች ሄዳ ከብርሃን መስቀል ረዳ ላይ ተወስዳ የኃይለ ስላሴን መንበር የምትነቀንቅ ትልቅ አብዮት እስከ መሆን በቃች ይሄ ብቻ አይደለም ኋላ ላይ ደርግ ስልጣን ሲይዝ መሬት ለአራሹን ሐሳብ ወደ ፖሊሲ ደረጃ እስከ ማውረድ ድረስ ደረሰ ኋላ ላይ በእርግጥ ከአፈጻጸም ጋር ከተለያየ ጉዳይ ጋር ተያይዘው ከፍተኛ የሆነ ውዝግብም ትችትም እንደቀረበበት ይታወቃል ግን ዞሮ ዞሮ ብርሃነ መስቀል ረዳ በተውኔት የጻፋት ያቼ ብርሃነ መስቀል ረዳ ለኮሌጅ ቀን የጻፋ ተውኔት ተስፋፍታ ወጥታ ፖለቲካውን በከፍተኛ ሁኔታ ነቅንቀዋለች ኋላሌም ላይም ያ ትውልድ አባላት መሬት አራሹ ተዋጉለት አትሽሹ እያሉ እንግዲህ እስከ መዘመር ድረስ ደርሰዋል እንዳልናችሁ የኃይለስላሴን መንበር የነቀነቀ ኃይለስላሴን ከዙፋኑ የገፈተረ ሀሳብም እስከ መሆን ደርሷል ደርግም የፖሊሲው ሀሳብ አድርጓል እነ ኢህፓም ዋና መታገያቸው አድርገውታል መሬት ለአራሹ የሚለውን ፅንሰ ሀሳብ ስለዚህ ብርሃነ መስቀል ረዳ ከፖለቲከኛነቱ በተጨማሪ ደራሲ ነበር ተውኔትም የጻፈ ነበር የሚለውን በዚህ አውድ አወሳ ነው እንግዲህ ስለ ደራሲ ፖለቲከኞች ስናወራ በጣም በርካታ ፖለቲከኞች ደራሲ ጭምር እንደነበሩ ይወሳል አንዱ አለማድራጊም ሌሎችም በጣም ድርሰትን ይሞክራሉ አንድም ልደቱ አያሌው የሚመለከት ዘጋቢ በለውጡ ሰሞን በፋና ተሰርቶ ነበረ ልክ ለውጡ እነ ዶክተር አብይ ወደ ስልጣን ከመጡ በኋላ ስለ ልደቱ አያሌው በጎ ነገር የሚያወራ ልደቱን የሚያደናንቅ ይዘት ያለው ዶክመንተሪ በፋና ተላልፎ ነበረ እዛ ዶክመንተሪ ላይ አንድ ስለ ልደቱ በጣም የገረመኝ ነገር ነበረ ልደቱ አያሌው ያኔ ልብ ወለዶችን ይጽፍ ነበረ የሚል ይዘት ያለው እና ልደቱ እንግዲህ በእርግጥ አምስት መጽሐፎችን ጽፏል አምስቱ መጽሐፎቹ ልብ ወለድ አይደሉም መደበኛ መጽሐፎች ናቸው ይህ ልብ ወለድ ናቸው በጣም በርካታ መጣጥፎችን ጽፏል ነገር ግን የልደቱን ጽሁፎች የሚያነበሰው በቀላሉ እንደሚረዳው በጣም የሥነ ጽሁፍ ተች ያለው ሰው እንደሆነ በደንብ ነው የሚያስታውቀው ዞሮ ዞሮ ግን ልብ ወለዶችን ይጽፍ እንደነበረ እንግዲህ ዛ ዶክመንታሪ ላይ ተገርም ያለው ሌሎችን በጣም በርካታ ሰዎች ልቦ ይጽፋሉ ለሰነ ጽሁፍ ቅርብ ከነበሩ ሰዎች መካከል አንዱ በረከት ስምኦን ነው እንግዲህ በረከት ስምኦን የኮሚኒኬሽን ሰው ነው በጣም ስመጥረ ፖለቲከኛ ነው የአሃዲግ አውራዎች መካከል አንዱ ነው እንግዲህ በረከት ስምን የጻፈውን ግጥም እንግዲህ በማቅረብ ነው የዛሬውን ፕሮግራማችን የምንዘጋው መቼስ ምን እንላለን ገጣሚ በረከት ስምዖን እንደ ተፋቀርን ላነታያይ ላንፋቀር ላነፋቀር እንደ መናን ካለም ነገር ከሰው ተራ ስንባረር በታጋይ ህግ ተገድበን በአጉል ስርዓት ስንጠፈር መቼስ ምን እንላለን በተስፋ ከመሞት በቀር እንግዲህ በረከት ስምሆን በዚህ መንገድ የአንድ ወቅት ስሜቱን በግጥም ገልጿል እንግዲህ ተመልካቾች የዕለቱን ፕሮግራማችን ይህንን ይመስል ነበር ዛሬ በአጀንዳችን ደራሲ ፖለቲከኞችን አወሳን ሌላ ጊዜ በሌላ አጀንዳ እንገናኛለን አብሬያችሁ የነበርኩኝ ተስፋ ተሾመ ነበርኩኝ ሰላም ሁኑ